አሸባሪው የህወሓት ቡድን በአማራና አፋር ክልሎች ከሰው ህይወት ባለፈም ከፍተኛ ኢኮኖሚያዊ ውድመት አድርሷል። መንግስት በአሸባሪ ቡድኑ የወደሙ ተቋማትን መልሶ ለመገንባትና ማክሮ ኢኮኖሚው የጦርነቱን ተጽዕኖና የውጭ ጫናውን መቋቋም እንዲችል ለማድረግ እየተሰራ መሆኑን የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ደኤታ ሰላማዊት ካሳ በሰጡት መግለጫ አስታውቀዋል። በተያዘው በጀት ዓመት የመጀመሪያ ሩብ ዓመት በተለይም በህዳር ወር አጠቃላይ የዋጋ ግሽበቱም 33% መሆኑን ያነሱት ሚኒስትር ዴኤታዋም ለዚህም የገንዘብ ፖሊሲ ማሻሻያዎችና የወጪ ቅነሳ ስራዎች መሰራታቸው ውጤታማ መሆኑን ተናግረዋል። ህዳር ወር ላይ በተለይ አጠቃላይ የዋጋ ግሽበቱ ወደ 33% መሆኑን መመልከት ይቻላል። 33% ሆኖ ተመዝግቧል። ይህም እንግዲህ ካለፉት ሁለት ተከታታይ ወራት አንጻር ስንመለከተው ጥቂት መልኩ የመቀነስ አዝማሚያ ማሳየቱንም እንደዚሁ ቁጥሮቹ ያመለክታሉ። በተመሳሳይ የምግብ ነክ የዋጋ ግሽበትን ስንመለከት ወደ 38.9% ሆኗል። ይህም ከጥቅምት ወር ጋር ስናነጻጽረው የምግብ ነክ የዋጋ ሁኔታ ወደ 1.7% አካባቢ ቅናሽ አሳይቷል። በሌላ በኩል ከፊስካል እንዲሁም የገንዘብ ፖሊሲ ላይ የተወሰዱ እርምጃዎች አሉ፣ ማሻሻያዎች አሉ። ወጪ ከመቀነስም አንጻር በርካታ ተግባራት መከናወናቸውን ማንሳት ያስፈልጋል። ከዛ ባሻገር ደግሞ አስተዳደራዊ ለውጦችም እንደዚሁ እንዲደረጉ አስገድደዋለን። የዋጋ ግሽበቱን ወደ ነጠላ አሃዝ ለመቀነስ መንግስት ወጪ መቀነስ በሚቻልባቸው ጉዳዮች ዙሪያ ከሚሰራው ስራ ባለፈም የሀገር ውስጥ ምርት አቅርቦትን ማሳደግና የንግድ ስርዓቱን ለማስተካከል እየሰራ ነው ብለዋል። በዋናነት እንግዲህ እንደምታውቁት የሀገር ውስጥ ምርትን መጨመር የሚለው ከፍተኛ ትኩረት ተሰጥቶት በተለያዩ ዘርፎች ላይ እየተሰራ ነው የሚገኘው። ከአምራች ዘርፉ ባሻገር የግብርናው ላይ እየተሰሩ ያሉ ስራዎችም አሉ። እነሱ በድምሩ የሀገር ውስጥ ምርትን ለመጨመር እንደሚያግዙ ይታመንባቸዋል። በሌላ በኩል ደግሞ የሸቀጦች አቅርቦትን ማሻሻል በዜጎች የዕለት ተዕለት ኑሮ ላይ አስፈላጊ የሆኑ ሸቀጦችን በአስፈላጊው መጠን ማቅረብ የሚለውም እንደዚሁ ሌላኛው የማክሮ ኢኮኖሚ የትኩረት አቅጣጫ ሆኖ እንመለከተዋለን። ከዛ ባሻገር ግን ከጸጥታ አካላትም ጋር በትኩረት እየተሰራበት የሚገኘው የገበያ አሻጥርና የገበያ ሰንሰለቱን በተለይ ጤናማ ከማድረግ አንጻር የሚሰሩት ስራዎችም እንደዚሁ ሌላው የትኩረት አቅጣጫ ሆኖ በመንግስት በኩል እየተሰራባቸው ነው የሚገኘው። በበጀት ዓመቱ የመጀመሪያዎቹ 3 ወራት ውስጥ የፌዴራል መንግስት የታክስ ገቢ ከአምናው ወቅት ጋር ሲነጻጸር ከ10% በላይ ጭማሪ ማሳየቱን የተናገሩት ሰላማዊት ካሳም የፌዴራል መደበኛና የካፒታል ወጪ በአንጻሩ ጭማሪ አሳይቷል ነው ያሉት። ባለፉት 3 ወራት የመጀመሪያዎቹ የበጀት ዓመቱ 3 ወራት ውስጥ የፌዴራል መንግስት የታክስ ገቢ ከአምናው ወቅት ጋር ሲነጻጸር እንግዲህ ወደ 10.8% ጭማሪ ማሳየቱን ነው የምንመለከተው። የፌዴራል መንግስት አጠቃላይ ወጪ ደግሞ በ22.7% መጨመሩን ነው እዚሁ ላይ ቁጥሮቹ የሚያመለክቱት። ለዚህ ደግሞ ምክንያት የሚሆኑት አንደኛው የመደበኛ ወጪ ነው፣ ሌላው ደግሞ የካፒታል ወጪ ነው። እንግዲህ እነዚህ በቅደም ተከተል ቁጥሮቹን ስንመለከት በ34% እና በ4% መጨመራቸው ለዚህ ምክንያት ሆኖ ይጠቀሳል ማለት ነው። በተያዘው በጀት ዓመት የመጀመሪያ 3 ወራት ብቻ ከወጪ ንግድ ከ972 ሚሊዮን ዶላር በላይ ገቢ መገኘቱን የጠቀሱት ሚኒስትር ዴኤታዋም 33% በሚሸፍነው ቡና ብቻም ከ300 ሚሊዮን ዶላር በላይ ገቢ መገኘቱንና የአትክልትና ፍራፍሬ ወጪ ንግድም እድገት እያሳየ ነው ያሉት። ባለፉት 3 ወራት ደግሞ ወደ ውጪ የተላከውን ስንመለከት ከባለፈው ዓመት ተመሳሳይ ወቅት ጋር ስናነጻጽረው 61.5% ጭማሪ ማሳየቱን ነው እዚሁ ላይ የምንመለከተው። በአጠቃላይ እንግዲህ ወደ 9.9 አካባቢ በሚሆን መልኩ ደግሞ በዓለም አቀፍ ደረጃ የቡና ዋጋ ጨምሯል። ከዚህ ዘርፍ ብቻ የተገኘው የውጭ ምንዛሬ ገቢ ስናሰላው ወደ 329 ሚሊዮን ዶላር አካባቢ ገቢ ማምጣት እንዲቻል አድርጓል ማለት ነው። እንግዲህ የአትክልትና የፍራፍሬም እንደዚሁ አንዱ የመንግስት ትኩረት አቅጣጫ ሆኖ ሲሰራበት እንደነበረ ይታወቃል። የእነዚህም ምርት እንደ ቡናው በተመሳሳይነት በዓለም አቀፍ ደረጃ ያላቸው ተቀባይነት እንደዚሁም ደግሞ መዳረሻዎቻቸው ከፍ ማለቱ ዋጋቸውን በዛው ልክ ከፍ ማለቱ ከዘርፉ የሚገኘውን ገቢ እንዲጨምር አድርጎታል። በጦርነት የወደሙ ተቋማትን መልሶ ለመገንባት በሚደረገው እንቅስቃሴ ግለሰቦችም ሆነ የልማት አጋሮች ድጋፍ በማድረግ ኃላፊነታቸውን እንዲወጡም ጥሪ ቀርቧል።